ሰላም ጤና ይስጥልኝ የተወደዳችሁ እዚህ ቻናል ቤተሰቦች በእያላችሁበት ሁሉ ሰላምና ፍቅር ይንገስላችሁ እያልን በዛሬው ፕሮግራማችን 1.2 ብራንች ኦፍ ኢኮኖሚክስ የሚል ጉዳይ ተገናኝተናል። አዳዲስ ቪዲዮዎች ወደ እናንተ እንዲሻገሩም ወደ እናንተ እንዲዘልቁም የላይክ እና የሳብስክራይብ ምልክቷን መጫን አትርሱ እንላለን። በዛሬው ቱቶሪያል ፕሮግራማችን 1.2 ብራንች ኦፍ ኢኮኖሚክስ የሚለውን ጉዳይ እናያለን። አብራችሁን ቆዩ። In recent times there are two branches of economics እንግዲህ አሁን ባለንበት ሰዓት ሁለት አይነት የኢኮኖሚክስ ብራንቾች አሉ ማለት ነው። The first one is microeconomics, the second is macroeconomics. Firstly, what does mean microeconomics? Microeconomics is a branch of economics which concerned with the economic behavior of individual decision making units. እንግዲህ ማይክሮኢኮኖሚክስ ምንላቸው ከኢንዲቪጁዋል ዲሲዥን ሜኪንግ ዩኒቶች ጋር የሚገናኝ ለምሳሌ የግለሰቦች ወጪ ሊሆን ይችላል፣ የግለሰቦች ኢንካም ሊሆን ይችላል፣ የግለሰቦች ፕሮፊት ሊሆን ይችላል። ስለዚህ ስለ ግለሰቦች ጉዳይ የሚያጠናም አንዱ የኢኮኖሚክስ ብራንች ማይክሮ ኢኮኖሚክስ ይባላል ማለት ነው። such individual units or other households, business firms or government እንግዲህ እነዚህ ኢንዲቪጁዋል ዲሲዥን ሜኪንግ የሚባሉት ሃውስሆልድ ሊሆን ይችላል፣ ቢዝነስ ፈርሞች ሊሆን ይችላሉ። እንደገና ደግሞ መንግስት አስ ኢንዲቪጁዋል የሚያወጣው ወጪ ሊሆን ይችላል፣ ወይም ደግሞ የሚያስገባው ገቢ ሊሆን ይችላል። እነዚህን ጉዳዮች የሚያጠናም ማይክሮኢኮኖሚክስ ይባላል ማለት ነው። the fundamental problem is research allocation እንግዲህ one of the fundamental problem of microeconomics የሚባለው how to allocate scarce resource ያለውን ውስን ሀብት እንዴት በአግባቡ እንጠቀማለን የሚለው አንዱ የማይክሮኢኮኖሚክስ ፕሮብለም ነው ማለት ነው። some examples are income of ቦጋለ, the price of pen, exercise book etc በማይክሮኢኮኖሚክስ ኮንሰፕት ውስጥ ሊጠቃለሉ የሚችሉ ጉዳዮች ናቸው። ደግሞ ማክሮኢኮኖሚክስ ይባላል ማለት ነው። ማክሮኢኮኖሚክስ is a branch of economics which deals with the aggregate level of demand and supply እንግዲህ ማክሮኢኮኖሚክስ ምንለው ስለ አጠቃላይ ዲማንድ ስለ አጠቃላይ ፍላጎቶች ማለት ነው። ስለ አጠቃላይ ሰፕላይ ስለ አጠቃላይ አቅራቢዎች or ፕሮዲዩሰሮች የሚያጠናም ማክሮኢኮኖሚክስ ይባላል ማለት ነው። it is a fundamental problem is associated with full employment of economic resource እንግዲህ አንዱ የማክሮ ኢኮኖሚክስ ፋንዳሜንታል ፕሮብለም አንኤምፕሎይመንት ነው፣ ስራ አጥነት ነው። ስለዚህ ስራ አጥነትን መቀነስ አንዱ በማክሮ ኢኮኖሚክ ኮንሰፕት ውስጥ ሊጠና የሚችል ኮንሰፕት ነው ማለት ነው። some examples are GDP that means gross domestic product of ኢትዮጵያ በአንድ ዓመት ውስጥ ያመረተችው አጠቃላይ ምርት ሊሆን ይችላል፣ ቶታል ኢንቨስትመንት ሊሆን ይችላል። እንደገና ደግሞ ኢንፍሌሽን that means the general price labor in ኢትዮጵያ አሁን ባለንበት ሰዓት ላይ የዋጋ ንረቱ ምን ይመስላል የሚሉ ጉዳዮችን የሚያካትት እንግዲህ ማክሮ ኢኮኖሚክስ ይባላል ማለት ነው። ቀጥለው ስንሻገር 1.3 methods and approaches of studying economics እንግዲህ ኢኮኖሚክስ የምናጠናበት መንገድና አፕሮቹ ምንድናቸው የሚለውን ጉዳይ እናያለን ማለት ነው። መጀመሪያው ጉዳይ methods of studying economics የሚለውን ጉዳይ እናስቀድማለን። there are two methods of studying economics እንግዲህ ኢኮኖሚክስ የምናጠናበት ሁለት መንገዶች አሉ ወይም ደግሞ ሜተዶች አሉ ማለት ነው። the first one is deductive method ይባላል። it proceeds from general to particular assumption እንግዲህ deductive method ማለት ከጀነራል assumption ወደ particular assumption analyze study የምናደርግበት አንዱ methods of studying economics ነው ማለት ነው። it involves reasoning from certain principles to the analysis of specific facts እንግዲህ ከጀነራል ወይም ደግሞ ወደ ስፔሲፊክ ፋክት ስተዲ የምናደርግበት ኢኮኖሚ ጉዳዮችን አናላይዝ የምናደርግበት አንዱ ሜተድ እንግዲህ ዲዳክቲቭ ሜተድ ይባላል። ፎር ኤግዛምፕል ማን ኢዝ ሞርታል፣ አበበ ኢዝ ኤ ማን therefore አበበ ኢዝ ሞርታል እንግዲህ የሰው ልጆች ሁሉ እንደሚታወቀው ሞርታል ነው፣ የሰው ልጅ ሁሉ ይሞታል። አበበ ደግሞ የሰው ልጅ ነው ወይም ደግሞ ሰው ነው። እንደገናም አበበ ይሞታል። ስለዚህ ከጀነራል ወደ ፓርቲኩላር ኮንክሉድ እያደረግን አናላይዝ እያደረግን ነው ማለት ነው። ስለዚህ ጀነራል ዲዳክቲቭ ሜተድ ማለት ከጀነራል ቱ ፓርቲኩላር ኢኮኖሚክ አሳፕሽን ስተዲ የምናደርግበት ነው ማለት ነው። ሁለተኛ ጉዳይ ኢንደክቲቭ ሜተድ ይባላል። it is a process of reasoning from a part to the whole እንግዲህ ኢንደክቲቭ ሜተድ ማለት ከፓርቲኩላር ወደ ጀነራል አሳፕሽን ስተዲ የምናደርግበት አንዱ of studying economics concept ነው ማለት ነው። it develops based on observation and experiment እንግዲህ ኢንደክቲቭ ሜተድ ማለት በኦብዘርቬሽን እና በኤክስፐሪመንት መሰረት የሚያደርግ የኢኮኖሚ አናላይዝ የምናደርግበት ኮንሰፕት ነው ማለት ነው። ሌላኛው ጉዳይ approaches of studying economics, this also known as nature of economics እንግዲህ approaches of studying economics የምንላቸው nature of economics ማለት ነው። that means there are two nature of economics. the first one is economics as a science, the second is economics as an art የሚሉ ጉዳዮች ናቸው ማለት ነው። ስለዚህ approach of studying economics ማለት nature of economics የሚል ኮንሰፕት አለው ማለት ነው። approach of studying economics refers to analyzing decision within
a household based on economic characteristics እንግዲህ የኢኮኖሚ ባህሪያቶች ወይም ደግሞ household decide የሚያደርጉት የኢኮኖሚ ውሳኔዎቹ ምን ይመስላሉ either ፖዚቲቭ ናቸው or ኖርማቲቭ ናቸው የሚለውን ጉዳይ ምናይበት አናላይዝ ምናደርግበት ስተዲ ምናደርግበት approach of studying economics ይባላል ማለት ነው። there are two types of approach of studying economics እንግዲህ ሁለት አይነት approach of studying economics አሉ። the first one is positive economics ይባላል ማለት ነው። it deals with knowledge and facts and also it concerned with analysis of facts. It tries to answer questions like what is, what was and what will be እንግዲህ ፖዚቲቭ ኢኮኖሚክስ ምንላቸው ከፋክት ጋር የተገናኘ that means ኢኮኖሚ ጉዳዩ እውነትነት ያለው that means it also known as economics as a science. it links with cause and effect በኮዝ እና በኤፌክት መካከል ሊንክስ የሚያደርግ ከሆነም ፖዚቲቭ ኢኮኖሚክስ ይባላል ማለት ነው። እንደገና what is, what was እና what will be የሚሉ ጥያቄዎችን መመለስ አለበት that means እነዚህን ጥያቄዎች የሚመለስ ጉዳይ ሁሉ ፖዚቲቭ ኢኮኖሚክስ ይባላል ማለት ነው። it does not judge a system as good or bad እንግዲህ ሲስተም ወይም ኢኮኖሚክ ጉዳዩ ጥሩ ነው ወይም ደግሞ መጥፎ ነው የሚለውን ጉዳይም አይመለከትም ማለት ነው። ሁለተኛው ጉዳይ ደግሞ ኖርማቲቭ ኢኮኖሚክስ ይባላል። it concerned with a matter of opinion እንግዲህ ኖርማቲቭ ኢኮኖሚክስ ማለት ኦፒኒየን ላይ መሰረት ያደረገ ነው። it tries to answer the questions like what should be እንግዲህ what should be, what will be እነዚህን ጥያቄዎች አካቶ የሚይዝ ኖርማቲቭ ኢኮኖሚክስ ይባላል። it does judge the economy is good or bad እንግዲህ ኢኮኖሚ ጥሩ ነው ወይም ደግሞ መጥፎ ነው የሚለውን ጉዳይም ጀጅ ማድረግ እንችላለን። ምክንያቱም የሰዎቹ ምን አለ የሰዎቹ ቪው አለ የሰዎቹ እይታ አለ የሰዎቹ ጀጅመንት አለ ማለት ነው። for example the government provides school feeding in private schools እንግዲህ መንግስት ለግል ትምህርት ቤቶች የምግብ አቅርቦት ማቅረብ አለበት የሚል ኮንሰፕት ነው። ስለዚህ either true ሊሆን ይችላል or false ሊሆን ይችላል። ግማሾች አዎ ልክ ነው ማቅረብ አለበት ሊሉ ይችላሉ። ግማሽ ሰዎች ደግሞ ማቅረብ የለበትም ሊሉ ይችላሉ ማለት ነው። anyway it indicates that normative economics ነው ማለት ነው። ሌላኛው 1.3 decision making units እንግዲህ ኢኮኖሚን የሚዘውሩ አካላትን መናየበት ጉዳይ ነው ማለት ነው። in economic system there are three basic economic decision makers እንግዲህ በኢኮኖሚስት ቤዚክ የሚባሉም ኢኮኖሚ የሚዘውሩ አካላት ሶስት ናቸው። the first one is household ወይም consumers ይባላሉ። the second is business firm or producers. the third is government እንግዲህ ሶስቱ ኢኮኖሚን የሚዘውሩ አካላት አንደኛው household ነው፣ ሁለተኛው business firm ነው፣ ሶስተኛው government ነው ማለት ነው። what does mean households እንግዲህ household ምንላቸው ምንድናቸው የሚለውን ጉዳይ እናያለን ማለት ነው። households means consumers that means they are purchasing goods and service from business firms እንግዲህ household ምንላቸው ከቢዝነስ ፈርም ሊሆን ይችላል that means ከአምራቾች እቃዎችን ወይም ደግሞ ሰርቪሶችን የሚጠቀሙ አካላት ሁሉም household ይባላሉ ማለት ነው። households are the owners of factor of production እንግዲህ household ምንላቸውም the factor of production ኦነሮች ባለቤቶች ናቸው ማለት ነው። in economic system there are four basic factor of production እንግዲህ በኢኮኖሚ ሲስተም ውስጥ አራት factor of production ይባላሉ። the first one is land, the second is labor, the third is capital, the fourth is entrepreneurship እንግዲህ መሬት አለ የሰው ኃይል አለ ማሽነሪ ወይም ካፒታሎች አሉ ኢንተርፕረነርሺፕ ወይም ደግሞ የፈጠራ ውጤቶች አሉ ባለቤቶቹ እንግዲህ households ይባላሉ ማለት ነው። they consume goods and service እንግዲህ እቃዎችንና ሰርቪሶችን ዩዝ ያደርጋሉ ይጠቀማሉ ማለት ነው። ሁለተኛው ኢኮኖሚ decision maker business firms ይባላሉ። business firms are the producer of goods and service እንግዲህ business firm ናቸው አምራቾች ናቸው ማለት ነው። they are the buyers of factor of production እንግዲህ ፋክተር ፕሮዳክሽኖችን ወይም ደግሞ ለማምረት የሚጠቀሙባቸውን ጉዳዮችም ባይ የሚያደርጉ የሚገዙ አካላት እንግዲህ ፕሮዲዩሰሮች ይባላሉ። ለምሳሌ መሬት ሊገዙ ይችላሉ፣ ሰራተኛ ሊቀጥሩ ይችላሉ፣ ማሽን ሊከራዩ ይችላሉ፣ ኢንተርፕረነር ሰዎችንም ሊቀጥሩ ይችላሉ። እነዚህ ጉዳዮች እንግዲህ እነዚህን የሚቀጥሩ ወይም ደግሞ እነዚህን ባይ የሚያደርጉ አካላት ቢዝነስ ፈርም ይባላሉ ማለት። ሶስተኛው ጉዳይ የምናየው ገቨርንመንት ነው። እንግዲህ ገቨርንመንት ማለት as a general government ማለት ነው። government purchase goods and service from producers እንግዲህ መንግስት ከአምራቾች ወይም ደግሞ ከቢዝነስ ፈርሞች እቃዎችን ሊሆን ይችላል ሰርቪሶችን ሊገዛ ይችላል። it also purchase factor of production from households እንግዲህ ከhouseholds ደግሞ factor of production ምንላቸውን ሊገዛ ይችላል ማለት ነው። ለምሳሌ መሬት ሊከራይ ይችላል፣ ሰራተኛ ሊቀጥር ይችላል፣ ማሽኖችን ሊከራይ ይችላል። እንደገና ደግሞ ኢንተርፕረነር ወይም ደግሞ ታለንትድ የሆኑ ሰዎችን ከhouseholds ሊቀጥር ይችላል ማለት ነው። the main income of the government is gained from household and business firms based on tax እንግዲህ ዋናው የመንግስት የገቢ ምንጭ ደግሞም ታክስ ነው ማለት ነው። ስለዚህ ከhouseholds ገቢ ይሰበስባል፣ እንደገና ደግሞ ከቢዝነስ ፈርሞችም ገቢ በመሰብሰብ የሚያስፈልጉ ጉዳዮችን ለህብረተሰቡ አገልግሎት ያውላል ማለት ነው። ለዛሬው በዚህ በቃናል። ሌላ ጊዜ እስከምንገናኝ ባይ ባይ።